እንደምናችሁ ውድ የዩቲዩብ ቻናል ቤተሰቦች፣ ይህ የግርምታ ቲዩብ ነው። በህዋ፣ በታሪክ፣ በስነ ህይወት፣ በሳይኮሎጂ፣ በወቅታዊና በሌሎችም ጉዳዮች አስገራሚ፣ አዝናኝ እና አስተማሪ ሳይንሳዊ እውነቶችን የምታገኙበት የዩቲዩብ ቻናል ነው። ላይክ፣ ሼር፣ ሰብስክራይብ ማድረግዎን እንዳይዘነጉ፣ የደወል ምልክቱንም ይጫኑ። The 7 Wonders of the World የዓለም 7 ድንቅ ታሪካዊ ስፍራዎች። ለዘመናት የሰው ልጅ ስልጣኔ በመላው ዓለም አስደማሚ ከተማዎችን፣ ህንጻዎችን፣ ሐውልቶችን፣ መቃብሮችን፣ ቤተ መቅደሶችን፣ ቤተ ክርስቲያኖችን፣ መስጊዶችንና ሌሎች የህንጻ መዋቅሮችን ገንብተዋል። በመላው ዓለም ላይ ካሉ ታሪካዊ ስፍራዎች 7ቱን ብቻ በደረጃ ለይቶ ማውጣት በጣም አስቸጋሪ ሥራ ነው። ይህም ሆኖ ግን The New 7 Wonders Foundation የተባለው ድርጅት ከነኚህ ሁሉ ታሪካዊ ስፍራዎች የበለጠ አስገራሚና አስደናቂ የሆኑትን 7 ታሪካዊ ቦታዎችን በደረጃ መልምሎ ለማውጣት ኃላፊነቱን ወስዷል። The New 7 Wonders Foundation በመላው ዓለም ካሉ ስፍር ቁጥር ከሌላቸው ታሪካዊ ስፍራዎች የተለያዩ መመዘኛዎች 200 ብቻ አስቀርቶ የመጨረሻ 21 ከ200ዎቹ መርጧል። ከዛም ከ21ዱ በህዝብ ምርጫ ከፍተኛ ድምጽ የተሰጣቸውን 7 ታሪካዊ ስፍራዎችን መርጧል። በዛሬው ቪዲዮ እነኚህን የዓለም ቱሪስት የሚጎርፍባቸውን አስደማሚ ድንቅ ታሪካዊ ስፍራዎች ምንነትና ልዩ የሚያደርጋቸውን ነገሮች ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻው እንድትመለከቱት በአክብሮት ጠይቃለሁ። ታጅ መሃል ኢንዲያ። ታጅ መሃል በፍቅር ሰባኪነቱ ሰማይ ምድርን በሚያዞሩ ውበቱና ባለው ትልቅ ታሪካዊ ሚና በመላው ዓለም በስፋት ይታወቃል። ታጅ መሃል የሚገኘው አግራ በምትባለው የህንድ ታሪካዊ ከተማ ነው። ታጅ መሃል የሙገሃል ንጉሠ ነገሥት የሆነው ሻህ ጃሃን ባለቤት ሙምታዝ መሃል መቃብር ማረፊያ ነው። ንጉሠ ነገሥቱ ሻህ ጃሃን ባለቤቱ ሙምታዝ መሃልን ከልቡ በጣም ይወዳት ነበር። እናም ንጉሡ ታጅ መሃልን ለመገንባት የተነሳሳው ሚስቱ ከሞተችበት በኋላ ከልቡ ያለውን ከፍተኛ ፍቅር ለመናዘዝ እንደሆነ ይነገራል። የታጅ መሃል ግንባታ የተጠናቀቀው በ1632 ነበር። ህንጻውን ለመገንባት 13 ዓመታትን ወስዷል። እንዲሁም ግንባታውን ለማጠናቀቅ 22000 የሚሆኑ የጉልበት ሰራተኞች፣ ድንጋይ ጠራቢዎች፣ ቀለም ቀቢዎች፣ የጥልፍ ሙያ አርቲስቶች ከ1000 ዝሆኖች ጋር ተሳትፈውበታል። የቤተ መቅደሱ ግንባታ በአሁኑ ጊዜ በገንዘብ ቢተመን 827 የአሜሪካ ዶላር የሚሆን ሀብት ፈሶበታል። ታጅ መሃልን ለማስዋብ 28 አይነት የከበሩ ድንጋዮች ጥቅም ላይ ውለዋል። ይህ ታሪካዊ ህንጻ በቀን የፀሐይ ብርሃንና በማታ የጨረቃ ብርሃን ጊዜ ሲታይ ወደ ተለያየ ቀለም ይቀያየራል። በ1983 ታጅ መሃል በዩኔስኮ የዓለም የቅርስ መዝገብ ላይ ሰፍሯል። የታጅ መሃል የቱሪስት መስህብን በየዓመቱ በአማካይ ከ7 እስከ 8 ሚሊዮን የሚሆኑ ሰዎች ይጎበኙታል። ኮሎዚየም ኢታሊ። ኮሎዚየም በጣሊያን ዋና ከተማ ሮም እምብርት ላይ ያረፈ ሞላላ ቅርጽ ያለው የጥንት ቲያትር ቤት ነው። በሌላ ስሙ ፍላቪያን አምፊቲያትር በመባል ይታወቃል። የተገነባው ከአሸዋና ኮንክሪት ሲሆን በዓለም ላይ ትልቁ ቲያትር ቤት ነው። የኮሎዚየም ግንባታ የተጀመረው በ72 ዓመተ ዓለም በንጉሠ ነገሥት ቬስፒያን ነበር። የተጠናቀቀው በ80 ዓመተ ዓለም በንጉሥ ቬስፒያን ተተኪዎች ታይተስና ዶሚቲያን ነበር። ከዚህ በኋላ ደግሞ በፍላቪያን ስርወ መንግስት ንጉስ አንዳንድ ለውጦች በቲያትር ቤቱ ላይ ተደርገዋል። በ10 ሺዎች የሚቆጠሩ ባሪያዎች ይህን እጹብ ድንቅ የህንጻ መዋቅር ለመገንባት ጉልበታቸውን አፍስሰዋል። ኮሎዚየም በተገነባበት ወቅት እስከ 80,000 ተመልካቾችን የማስተናገድ አቅም ነበረው። በተጨማሪም ወደ አዳራሹ መግቢያ 80 በሮች ነበሩት። ሰዎችን ከአደገኛ እንስሳቶች ጋር የማጋጠም ትርኢት፣ የሞት ቅጣት ፍርድና የአፈ ታሪክ ድራማዎች በኮሎዚየም ቲያትር ቤት ከሚካሄዱ ዝግጅቶች ጥቂቶቹ ናቸው። በኮሎዚየም የሚቀርቡትን ዝግጅቶች ለመታደም ምንም መግቢያ ገንዘብ አይከፈልበትም ነበር። ምክንያቱም ሙሉ የዝግጅቶቹ ወጪ የሚሸፈነው ከንጉሱ ሀብት ንብረት በመሆኑ ነው። ሆኖም ግን ኮሎዚየም የመጨረሻ የጭካኔ ድርጊቶች የሚካሄዱበት ስፍራ ነው። ብዙ ጊዜ በአንድ ቀን ብቻ ከ10,000 በላይ እንስሳቶች ይገደሉ ነበር። ዛሬ ላይ ይህ የዓለም ድንቅ ስፍራ ታዋቂ የቱሪስት መስህብና የጥንታዊ የሮም ግዛት ተምሳሌት ሆኖ ያገለግላል። ቺቸን ኢትዛ ሜክሲኮ። ቺቸን ኢትዛ በሜክሲኮ የያካታን ግዛት የሚገኝ የአርኪኦሎጂ ስፍራ ነው።
ቺቸን ኢትዛ የቀደም ኮሎምቢያኖች ሲሆን የተገነባው ማያ በተባሉ ጥንታዊ ህዝቦች ነው። የቺቸን ኢትዛ የህንጻ መዋቅር ከጥንታዊ የማያ ህዝቦች ሃይማኖታዊ እምነት ጋር የተያያዘ ነው። ቺቸን ኢትዛ ቀደምት የማያ ህዝቦች ከነበራቸው ትላልቅ ከተሞች አንዱ እንደሆነ ይታመናል። እንዲሁም በማያ ከተማ ያሉት የህንጻ ግንባታዎች ልዩ ልዩ የሆኑ የአርኪቴክቸራል ስታይሎችን ያሳያሉ። ቺቸን ኢትዛ ውስጥ የሚገኘው ኩኩልካን በመባል የሚታወቀው የቤተ መቅደስ ህንጻ በአመቱ ስላሉት እያንዳንዱ ቀናት 365 ደረጃዎች አሉት። ይህ የጥንታዊ ማያዎች የስነ ፈለክ ስልጣኔ ድንቅ የአርኪኦሎጂ ተምሳሌት ነው። ህንጻው በእያንዳንዱ 4 ሳይዶች 91 ደረጃዎች ያሉ ሲሆን ጫፍ ላይ ያለው ፕላትፎርም እንደ 365ኛ ደረጃ ያገለግላል። ስፍራው በተጨማሪ ውስብስብ የሆነ ጥንታዊ የጠፈር ምርምር ጣቢያ አለው። ይህ ጥንታዊ የማያ ህዝቦች የደረሱበትን እጅግ በጣም ጥሩና ከፍተኛ የስነ ፈለክ ዕውቀትን ያሳያል። ቺቸን ኢትዛ በ1400ዎቹ ያለ ሰው ብቻውን ቀርቷል። ሆኖም ግን ህዝቦቹ ከከተማው ለምን ለቀው እንደሄዱ እስካሁን ድረስ ሊታወቅ አልቻለም። ማቹ ፒቹ ፔሩ። ማቹ ፒቹ በመላው ዓለም ሚሊዮኖች ለመጎብኘት የሚያልሙት ድንቅ የቱሪስት መዳረሻና ከሰባቱ የዓለም ድንቅ ስፍራዎች አንዱ ነው። ማቹ ፒቹ የሚገኘው በፔሩ የኩስኮ ክልል ማቹ ፒቹ በተባለው ወረዳ ውስጥ ነው። እንደ አብዛኞቹ አርኪኦሎጂስቶች እይታ ከሆነ ንጉሥ ነገሥት ፓቻኩቲ ማቹ ፒቹን የገነባው ለግል ንብረት ርስት በ1450 ነበር። ስፍራው ወደ ትልቅ ከተማነት አድጎ ነበር። ነገር ግን ከዘመናት በኋላ በስፔኖች እጅ ከወደቀ በኋላ ስፍራው ባዶውን ቀርቷል። ስፍራው በአሜሪካዊ አሳሽ ሂራም ቢኒንግሃም ከተገኘበት ጊዜ ድረስ ለተቀረው ዓለም ሳይታወቅ ቆይቷል። የቅርብ ጊዜ ጥናታዊ ምርምሮች እንደሚያሳዩት ማቹ ፒቹ የጥንታዊ ኢንካ ህዝቦች የመንፈሳዊ ጉዞ የመጨረሻ ደረጃ መዳረሻ ስፍራ ነበር። ማቹ ፒቹ የጥንታዊ ኢንካ ህዝቦች አኗኗር ዘይቤ ትልቅ ማሳያ ነው። ማቹ ፒቹ የሚገኘው ተራራማ አካባቢ ላይ ሲሆን በጥንታዊ የኢንካ ህዝቦች ተራራው የተከበረና ቅዱስ ተደርጎ ይወሰድ ነበር። የማቹ ፒቹን ከተማ ለመገንባት ምንም አይነት አርማታ ጥቅም ላይ አልዋለም። ሁሉም ህንጻዎች የተገነቡት ጥርብ ድንጋዮችን በመደርደር ብቻ ነው። ድንጋዮቹ የተጠረቡ የተደረደሩበት ሁኔታ እጅግ አስገራሚ ነው። በተደረደሩ ድንጋዮች መካከል ምንም አይነት ክፍተት ካለመኖሩ የተነሳ የኤቲኤም ካርድ እንኳን ማስገባት አያስችሉም። ይህ በእርግጠኝነት ህንጻዎቹን በውበት ለመገንባት የከፈሉትን ትልቅ ዋጋ ያሳያል። በተጨማሪም የመሬት መንቀጥቀጥ አደጋ እንዲቋቋም ተደርጎ የተገነባ ነው። የመሬት መንቀጥቀጥ ከተከሰተ ድንጋዮቹ ይወዛወዛሉ። ነገር ግን የመሬት መንቀጥቀጡ ሲያልፍ ወደ መጀመሪያ ቦታቸው ይመለሳሉ። የማቹ ፒቹ ከተማ የተመሰረተው በሁለት የተራራ ጫፎች መካከል በሚገኝ ቀጭን መተላለፊያ ላይ ነው። ይህን በአሁን ጊዜ በደረስንበት ቴክኖሎጂ እንኳን ለመገንባት ከባድ የሆነውን ነገር ጥንታዊ ኢንካዎች ከመሬት ስር ውስብስብ የሆነ የኢንጂነሪንግ ስራዎችን በመስራት እውነት አድርገውታል። ክሪስት ዘ ሪድመር የዲኮ የጥበብ ስታይልን ተከትሎ የተቀረጸው የኢየሱስ ክርስቶስ ሐውልት ክሪስት ዘ ሪድመር በሪዮ ዲ ጄኔሮ ብራዚል የሚገኝ ሲሆን የብራዚል ዋና መለያ ምልክት ነው። ሐውልቱን በዋነኛነት የገነባው ፈረንሳዊው የቅርጻ ቅርጽ ባለሙያ ፓውል ላንዶውስኪ ነው። ሆኖም ግን የፊቱን ቅርጽ የሰራው ጣሊያናዊው የቅርጻ ቅርጽ ባለሙያ ጆርጅ ሊዮናንዴ ነው። ሐውልቱ የተገነባው በብራዚልና አካባቢው ካሉ ሰዎች በተሰበሰበ $250,000 ነው። የክሪስት ዘ ሪድመር ሐውልት የ98 ጫማ ርዝመት ያለው ሲሆን የተገነባበት የመሰረት ምሰሶ የ26 ጫማ ርዝመት አለው። የክርኖቹ ርዝመት ደግሞ ወደ ጎን የ92 ጫማ ስፋት ይዘረጋሉ። የ635 ሜትሪክ ቶን ክብደት ያለው ሐውልቱ የተገነባው ከኮንክሪትና ሶፕ ስቶን ነው። ሐውልቱ የሚገኘው የ2300 ጫማ ከፍታ ካለው የኮርኮቫዶ ተራራ ጫፍ ላይ ነው። የሐውልቱ ግንባታ የተጀመረው በ1922 ሲሆን የተጠናቀቀው በ1931 ነበር። በዓለም ላይ በዲኮ ጥበብ ስታይል ከተቀረጹ ሐውልቶች ትልቁ ነው። ሆኖም ግን ትልቁ የኢየሱስ ክርስቶስ ሐውልት አይደለም። ስፍራው በ2006 በካቶሊክ ቤተክርስቲያን የተቀደሰ ስፍራ ሆኖ ስለታወጀ ጥንዶች ሰርጋቸውን በሐውልቱ ስር ማድረግ ይችላሉ። ፔትራ ጆርዳን የጆርዳናውያን ድንቅ ታሪካዊ ስፍራ የሆነው ፔትራ የዓለም 7 ድንቅ ቦታዎች ተብለው ከተመረጡት አንዱ ነው። ፔትራ የተፈለፈለበት የአለት ድንጋይ የሮዝ ቀለም ስላለው ሮዝ ሲቲ በሚል ቅጥያ ስም ይታወቃል።
ፔትራን አፍ የሚያስይዝ የቱሪስት መስህብ ያደረገው ባለው አርኪኦሎጂያዊ፣ ታሪካዊና አርኪቴክቸራዊ ዋጋ ነው። የፔትራ የውሃ ቱቦ መተላለፊያ ሲስተምና የህንጻው አለቶች የተጠረቡበት መንገድ ጥንታዊ ከተማው በስፋት የሚታወቅበት ሁለት አበይት መገለጫዎች ናቸው። በጥንታዊ የናባቲያን ህዝቦች የተሰራው የህንጻው የውሃ መተላለፊያ ቱቦ ሲስተም በበረሃ ውስጥ የሚገኘው ከተማ እንዲለማ በከፍተኛ ሁኔታ ረድቷል። በፔትራ የሚገኙት ከአለት የተፈለፈሉ የነገስታት መቃብሮች የስፍራው ዋነኛ የቱሪስት መስህቦች ናቸው። ፔትራ ከዓለም 7 ድንቅ ቦታዎች አንዱ ከመሆኑ በተጨማሪ በስሚሶኒያን ጋዜጣ ከመሞታችን በፊት መታየት ያለባቸው ስፍራዎች ተብሎ ከተመረጡት 28 ታሪካዊ ስፍራዎች አንዱ ለመሆን በቅቷል። እንዲሁም የኢንዲያና ጆንስ እና ዘ ላስት ክሩሴድ የሆሊውድ ፊልሞች ቀረጻ ተካሂዶበታል። ግሬት ዎል ኦፍ ቻይና ዓለም አቀፉ የቱሪስት መዳረሻ የሆነው ታላቁ የቻይና ግንብ በልዩነቱ በትልቅ ርዝመቱና ባለው ታሪካዊ ሚና በመላው ዓለም በስፋት ይታወቃል። በተጨማሪም ከዓለም 7 ድንቅ ስፍራዎች አንዱ ሆኖ ተመዝግቧል። የታላቁ የቻይና ግንብ ከቻይና የሺህ ዓመት ታሪክ ጋር የተቆራኘ ነው። ከ700 ዓመት ዓለም ጀምሮ የተለያዩ የቻይና ነገስታት በተለያዩ የቻይና ግዛቶች ተመሳሳይነት ያላቸውን ተከታታይ ግንቦች ገንብተዋል። ከ20 በላይ የቻይና ጥንታዊ ስርወ መንግስቶች የታላቁን የቻይና ግንብ ለማቆም ሚናቸውን አበርክተዋል። እነኚህ ግንቦች በኋላ ላይ በአንድ ላይ ተገጣጥመው የታላቁን የቻይና ግንብ የህንጻ መዋቅር ፈጥረዋል። ህንጻው በዋነኝነት የተገነባው የጠላት ወራሪዎችን ለመከላከል ሲሆን አልፎ አልፎ በየስፍራው የጠላት መከታተያ ማማዎች አሉት። በይፋ የሚታወቀው የታላቁ የቻይና ግንብ ርዝመት 21196 ኪሎ ሜትር ነው። ሆኖም ግን 1/3 የሚሆነው የግንቡ ክፍል በጊዜ ብዛት ጠፍቷል። ስፍራው በ1987 በዩኔስኮ የዓለም የቅርስ መዝገብ ላይ ሰፍሯል። ውድ ተመልካቾቻችን ጠቅላላ ዕውቀቶን የሚያዳብሩት በየቀኑ የምለቃቸውን አዝናኝና አስተማሪ አጫጭር ቪዲዮዎች እንዲደርሶ ሰብስክራይብ ማድረግዎን የደወል ምልክቷን መጫንዎን እንዳይዘነጉ።